አንዴ ቆም ልስቲ ለራስም ተጨንቆ ለራስም ተጨንቆ እናንተንም አስጨንቆ ለራስም እራፍቶ አጥቶ እናንተ እራፍቶ ያከለከለ የሱ ጉዳይ ምን ይሁን ተብሎ ለፋሚሊ ለሁላችሁ ግልጽ ያልሆነ አንድ ምስጢር ይዘ ከሩቁ ቦታ አንተ መተናው እዚህ ቦታ ማይቅ ትልቁ ጭንቀት ምንድነው ስለ ግርማ አየው ያ ወንድሜ ነው ወንድሜ ነው አዎ በግርማና በባለቤቱ መካከል ለሰዎች በፍጹም አንገት ትርጉም መሰል እስከማችሁ ድረስ የተቋጠረ ቋጠሮ ያለው ትክክል የሆነ ሲስተም ያለው ግርማ የት ነው ያለው ሰው እሱ ሳውዝ አፍሪካ ነው ያለው ያለው አዎ ስለ ትዳሩ የምታውቀው ነገር አለ አዎ ሁለት ጊዜ ቋጠሮ ተይዞ ፌል አድርጎበታልና ለሶስተኛው ቋጠሮ እንይዛለን ስለ ቆይስት እግዚአብሔርን ጠይቄ ይሄ ነገር ለምን ፌል እንደሆነ ስለማጣቅ እስቲ እግዚአብሔርን ጠይቃለሁ ወንድሜ አንተም ጸልይልኝ የመጀመሪያ ነገር አንድ የሱና የሷ ምስጢር በሰው እንደዚያው በቀጥታ እዚህ ቦታ ሆኜ ላወራ ማልችለው አንድ ጉዳይ ነው ማለት ሁለተኛ ነገር በፋሚሊያችሁ መካከል በትዳርም በስራ በኖሮ በሁሉ ጉዳይ እንዳትባረኩ የምትቸገሩ ጉዳይ ነው ማለት ወደ ቤት ገባው አንተ ጌታን ትወዳለህ ለጌታ ማን ትፈልጋለህ እንደ ሰለሞን ማስተዋል ጥበብ ወጥ ትፈልጋለህ ቀጥሎ አንተ ለሰው ማን ትፈልጋለህ አሁን ግን ባለው ኮንዲሽን እንኳን ለሰው ቀርቶ ማነው ለትዳሪ ምን አልቻልከም ትክክል ለትዳሪ ማለት ነው ትክክል ትዳር ውስጥ ከሆነ ማለት ነው ለባለቤት ባል ምን አልቻልከም ትክክል እጅግ በጣም ማለት ነው ትጸልያት ትጾማለህ ግዕበት ውስጥ ሌላ ክርስቲና ሌላ ህይወት ነው ማየው ልዩ መንገድ ነው ማየው በሐሳብ አትገናኘው በክርስቲና አትገናኘው በቋንቋ አትገናኘው በጣም ትጨነቃላችሁ ወደ አሜሪካ ገባው ትክክል ወርቅነሽን አይዋት አዎ ትክክል ባለቤቴ ናችሁ ቋጠሮ ፈታው ለጌታ አሜን አሜን ለታ ጭብጨባ ለኢየሱስ እቺ ኩሲራካ በኢየሱስ ይመን ከታ በካለተነ የማፍር ሲሽ ሲስ ወደራሱ ለክብሩ ማኔ ሱነማንገው በሰሚው ትግስ መጥሮስ መልስ ለክብር ዘያበቀ ወጦ ከመስከር ከረግረጎ ጨከ ታሪካየሮስ ምንም ሲለው ለጥቆስ ታጠቃን ሸራታ ይሄው የልጊታ ይሄ ለማና የማን ወርቅነሽ ላንተ ለትዳር ምሳሌች ለማለት ለትዳር ታማኝ ናት ከዛ ውጪ ሰው ማትመቸው ላንተ ሳይሆን ለጌታ ጭምር ነው ማትመቸው ትክክል የተኛው ሰባኪ የተኛው ፓስተር የተኛው ነቢ ማንንም ምንም ብናገር አንተ ምንም ብታወራ አትሰማ ልቦጨ በጣጣካዝ ነው ማያውት በጣም አሁን የማውደል እንግዲህ ሐዋሪ አይደለም ፓስተር አይደለም ነቢ አይደለም አንተም አይደለም ቤተሰብ አይደለም እራሱ የጌታ መንፈስ ልጄ ወርቅነሽ እኔ አባትሽ ነኝ ተነሽ ብሎ ጌታ ስትቀበል ከጌታ ስትሆን አየው አሜን እዚህ ቤት መጣ ትቀበላለች አሜን የመዳን ቀን ጌታ አምላኬ አስነሳው ለአባር ያስተራርግ ዘወትር ቢማን ጨብጨባ ና እዚህ ጋር እዚህ ቆምልኝ ትወደኛለህ በጣም እንደነበት ትቀበለኛለህ አይደል ነው እንዴት አርገ እንደምገልጽ አላውቅም አዎ 100% ትቀበላለህ ግን ከዛም በላይ ትቀበለኛለህ አምናለሁ እኛው አንተ ኑሮ አሜሪካ ነው አዎ አሜሪካ ነው እሺ በደም ስሜ የአሜሪካ ሰው ደስ ይብሎ ካምን ያምን ካላምን አላምን ነው ባትናገርም አምናለሁ በቃ ታምኛለሁ አምናለሁ አሁን ነው የምትሆነው የመጀመሪያ በመክንያትህ ከተማ ይቀየራል አሜን በመክንያትህ መንደር ይቀየራል አሜን በመክንያትህ ቤተሰቦችን ይባርካል አሜን በመክንያትህ ወንድሞችን ይባርካል አሜን ሳሙኤል አየው ሳሙኤል ወንድሜ ነው ከዛው አፍሪካ ተመልሶ ሳናን ያለው
ሆኖ አልቁጭ